የሆነ ከቸግሮት ከችግር ያወጣኝ እኮ እሱ ነው እያለ ያበደረውን ሰው እኮ ነው። ያው በኋላ መልሶ ወስዶታል እኮ መልሶ ወስዶታል። ያንን ብር የማይመለስ ስጦታ የሰጠን እግዚአብሔር አይደለም ወገኖች? የማይመለስ ስጦታ ነው የሰጠን። መልሱት ቢለን ምን እንላለን? ባዶ እንቀራለን። እግዚአብሔር ይህን እንዳደረገልን ማሰብ ይገባል። ሁላችን ዘል የሃይማኖት ሁላችን ዘል የሃይማኖት እንደምን ሰነበታችሁ? እንደምን አመሻችሁ? ልዑል አምላክ ያው እግዚአብሔር ሰማዩን ምድሩን የሰራ የሚታየውንም የማይታየውንም ፍጥረት የፈጠረ እሱ ነውና በሚታየውም በማይታየውም ነገር ሁሉ ስለጠበቀንና ስለረዳን ለስም አጠራሩ ከዘላለም እስከ ዘላለም ድረስ ክብርና ምስጋና ይሁን። ክርስቲያናዊ አኗኗር በሚል ርዕስ ነው ትምህርት ለጥቂት ጊዜ የማስተምረው። ክርስቲያናዊ አኗኗር ምን አይነት ነው? አንድ ሰው በክርስትና ሲኖር በጥቂቱ ሊኖሩት የሚገቡ ስነ ምግባራት ምን ምን ናቸው የሚለውን ነገር እናያለን። የቅዱሳን አምላክ ልዑል እግዚአብሔር በመካከላችን ሆኖ እንዲያስተምረን ቅዱስ ፈቃዱ ይሆንልን። በአባ እንጦንስ ታሪክ ላይ መነኩሴ እንዴት መኖር እንዳለበት አባ እንጦንስ አያውቅም ነበርና እግዚአብሔር ከሰማይ መላኩን ልኮ መነኩሴ እንዴት መኖር እንዳለበት ያስተማረው እግዚአብሔር መልአክ ነው። እንጦንስ የመነኮሳት የመጀመሪያ ሰው እንደመሆኑ መጠን ስርዓተ መነኮሳት ያን ጊዜ ስርዓተ መንኩስና አልነበረ። የመጀመሪያ መሆን ታሪካዊ ቢያደርግም የመጀመሪያ መሆን ግን እንዴት መኖር እንዳለብን ስለሚያስቸግር አንዳንድ ጊዜ ሳናውቀው ለቁጣ ለመቅሰፍት ሊዳረግ ይችል ይሆናል። በክርስትና መኖር ግን እኛ የመጀመሪያዎቹ አይደለም፣ እኛ የመጨረሻዎቹም አይደለም። የክርስትና አኗኗር ከአባቶቻችን እንቀበለዋለን፣ ለልጆቻችን እናወርሰዋለን። የክርስትና ጉዞ ከእግዚአብሔር በሚወጡ ትዕዛዛት የተሰራ እንደመሆኑ መጠን በክርስትና አኗኗር ላይ እንዳይከብደን ከእግዚአብሔር ዘንድ ኃይልን እንድንለብስ እንለምናለን እንጂ ከብዶናል ላቅሉልን፣ ርቆናል ላቅርቡልን፣ ረዝሞብናል ላሳጥሩልን የሚባል ነገር አይነ እግዚአብሔር ሰርቶታል። እግዚአብሔር በሰራው መንገድ ደግሞ መመላለስ የእኛ ድርሻ ይሆናል ማለት ነው። አባ ጊዮርጊስ ዘጋስጫ ነው በመጽሐፍ ምስጢር መጽሐፍ ምስጢር በተሰኘው መጽሐፉ ላይ ክርስቲያን ሆኜ እንድውል፣ ክርስቲያንም ሆኜ እንዳድር፣ ክርስቲያንም ሆኜ እንድኖር እርዳኝ ብሎ ይጸልያል። የክርስቲያን ሆኖ እንደመኖር ክርስቲያን ሆኖ ሕይወትን ጀምሮ ክርስቲያን ሆኖ አለመጨረስም ማለት በዚህ ምድር ላይ ክርስቲያን እንድንሆን እናትና አባቶቻችን ረድተውን ይሆናል። ክርስቲያን ሆኖ ለመኖርም የሚረዱን ብዙዎች ናቸው። ካህናት ክርስቲያን ሆነን እንድንኖር የሚያስረዱን የክርስትናን መንገድ የሚያሳዩን መንገድ ጠቋሚዎቻችን ናቸው። ሌሎችም ነገሮች ክርስቲያን ሆነን እንድንኖር መንገድ የሚያሳዩን በጣም ብዙ ነገሮች አሉ። እንደ ክርስቲያን መኖር እንድንችል፣ ያም ሁሉ ሆኖ ግን እንደ ክርስቲያን መኖር ካልቻል መንግስተ ሰማያት የተዘጋጀችው ለክርስቲያኖች ነው። እንደ ክርስቲያን ሳይኖሩ መንግስተ ሰማያትን መመኘት አይገባም።
ክረምት ያልዘራውን በጋ ላይ የሚሰበስብ ገበሬ አይኖርም። ባልሰራው ቤትም ገብቶ ሊያዝ የሚችል ባለቤት አይኖርም። ሁሉም የደከመበትን የወጣበትን የወረደበትን ያገኝ ዘንድ ፍጥረታዊ መመሪያ ነው፣ ፍጥረታዊ ተግባር ነው፣ ልምድ ነው። ብዙ የዘራ ብዙ ያፍሳል። ዘዘራ ብዙሃ ያርር ብዙሃ። ብዙ የዘራ ብዙ ይለቅማል። አሳንሶ የዘራ ደግሞ ያን ሁለት ነገሮች አሉ በክርስትና። አንደኛው የታዘዙትን መፈጸም ነው። ሁለተኛው ከታዘዙት አብልጦ ማድረግ ነው። ከታዘዙት አብልጦ አሳንሶ መስራት ግን አይገባም፣ የተነቀፈ ነው። ከታዘዙት የታዘዙትን ማድረግ መልካም ነው። የታከታዘዙት አብልጦ መስራት ደግሞ እጅግ መልካም ነው። የታዘዙትን የሚፈጽሙ በሕግ የተጻፈውን የፈጸሙ ተብሎ ይጸድቃል። ከታዘዙት አብልጦ የፈጸሙ የሰሩ ደግሞ በሕግ ከታዘዘው በላይ ያደረጉ ናቸውና የበለጠ እጥፍ ድርብ ዋጋ ይቀበላሉ ማለት ነው። እግዚአብሔር ክርስቲያን ሲያደርግን ወይም ደግሞ ወደ ክርስትናው ዓለም ሲጠራል ስጋውን ደሙን ሰጥቶ ነው የጠራን። እንዲሁ ዝም ብሎ አይደለም የጠራን። ጥቅሞች አሉ የተቀበልናቸው ገና መጀመሪያ ጀምሮ። እምንበላው ራሱን፣ እምንጠጣውም ራሱን፣ እምንለብሰውም ራሱን ሆኖ ነው ያገኘው። እግዚአብሔር በቤቱ በቅጥሩ ነው ክርስቲያንም ያደረገን የተቀበለን ነው። በዚያ ስንኖር የታዘዝነውን ብንፈጽም ሕግ ፈጻሚዎች እንባላለን። ከዚያ አብልጠን ብንሰራ ደግሞ ትሩፋት አደረጉ እንባላለን። እግዚአብሔር ከታዘዝነው በላይ አብልጠን ስናደርግ የበለጠ ያልታሰበ ጸጋውን እጥፍ ድርብ የሆነ ዋጋውን ይሰጠናል ማለት ነው። እግዚአብሔር ለበረከት ስለሆነ የጠራን በረከት ሰርተን በረከት መቀበል እንድንችል እግዚአብሔር ይርዳል። ምንድነው አሁን ባጭሩ አንድ ክርስቲያን በትንሹ ወጣኔ ክርስቲያን፣ በነገራችን ላይ ክርስቲያን ሶስት ደረጃ ነው ያለው። ሶስት ደረጃዎች አሉት። ወጣኔ፣ ማዕከላዊና ፍጹም ይባላል። ወጣኔ ለመባል የሚያደርጋቸው ነገሮች አሉ። አሁን ቢያንስ ወጣኔ ሆኖ ለመኖር ነው። ወጣኔ ማለት ጀማሪ ማለት። ጀማሪ ክርስቲያን ሆኖ ለመኖር ምንድን ነው ያስፈልገው? መቼም አንድ የትምህርት ተቋም ውስጥ ተማሪ ሆኖ ለመግባት የሚያስፈልጉ መስፈርቶች አሉ። እንደምታውቁት ሰው የሆነ ሁሉ የማይገባባቸው ቦታዎች አሉ። ሰው የሆነ ሁሉ መስፈርት የሚጠይቁ ነገሮች አሉ ማለት ነው። ክርስትና በክርስትና ውስጥ ስንኖር ክርስትና እንዲሁ ዝም ብሎ የሰነፎች መጠራቀሚያ ነው። ክርስትና እንድናደርጋቸው የተሰጡ መመሪያዎች በዚያ ስንኖር ነው። በአንድ ወቅት መድኃኒታችን ኢየሱስ ክርስቶስ የክርስትና መለኪያ አሳይቷቸዋል ሐዋርያት። በማቴዎስ ወንጌል ምዕራፍ 18 ቁጥር 6 ላይ እንደምናነበው አንድ ሕፃን ጸዋ ሕፃን ዋቀም ማይክል ሆኖ ሕፃኑን ጠርቶ በመካከላቸው አቆመና እንደዚህ ሕፃን የሆነ ነው መንግሥተ ሰማያት የሚገባ መለኪያ ነው ተመልክቶ የአንድ ክርስቲያን መለኪያ ነው። መንግስተ ሰማያት ለሚገቡ ሰዎች መለኪያ ህፃን ካያችሁ እንደዛ የህፃን ልጅ ጠባይ ታውቃላችሁ። አንዳች ነገር ቢፈልግ ከጎረቤት ሄዶ አይለምንም፣ ከእናቱ ነው የሚለምን፣ ከአባቱ ነው የሚጠይቅ። የጎደለውን ነገር ሁሉ ሊሞሉለት የሚችሉ ከእግዚአብሔር የተሰጡት እናትና አባቱ ብቻ እንደሆኑ ያምናል። አንድሳል አይቅበዘበዝም። እናቱ ዘንድ ከሆነ ምንም ወደ ቀኝ ወደ ግራ ማለት ወርቅ ባንገቷም በጆሮዋም ያደረገች ሴት አጠገቧ እናቷ አጠገብ ብትሆንም እሱ ግን መርጦ የሚሄዱ ማን ዘንድ ነው? እናቱ ዘንድ ነው። ቡትቶም ትልበስ በባዶ ግሯም ትሄድ መርጦ የሚሄደው ማን ዘንድ ነው? እናቱ ዘንድ ነው። ወርቅ ሊሰጡት እንኳን ቢፈልጉ ሌሎች ህፃንን ሊያታልን ሊያባብል የሚችል ነገር ቢሰጡትም ይቀበል ይችላል። ነገር ግን ወደ እነሱ አይሄድም። ተቀብለውም ወደ ማን ይሄዳል? ወደ እናቱ ይሄዳል። ይህ ህፃን ልጅ ጠባይ ተመልከቱ። ለእናቱ ለአባቱ ያለውን ፍቅር ተመልከቱት። እንዲህ ያሉ ናቸው ወደ እግዚአብሔር መንግስት የሚገቡት። ክርስቲያን የሚባሉ እንዲህ አይነት ሰዎች ናቸው ማለት ነው። ይሄ ምንን ያሳያል? አንድ ክርስቲያን በመጀመሪያ ሊኖረው የሚገባ የእግዚአብሔር ፍቅር እንደሆነ የሚያሳየው ማለት ነው። ክርስቲያን የመሆን አንዱ ምልክት እግዚአብሔር መውደድ ነው። በመጽሐፍ እንዲህ ተብሎ ስለታዘዘ አምላክህ እግዚአብሔርን በፍጹም ልብህ በፍጹም ነፍስህም ምን በለው ውደደው ተብሎ ነው እና የታዘዘው። ስለዚህ የመጀመሪያው ትእዛዝ
እግዚአብሔርን መውደድ ነው። ያ በፍጹም ልብ ነው። የቀረህ የማይባል ፍቅር ነው። እግዚአብሔር መውደድ በእንደዚህ አይነት ሁኔታ በዓለም አንዳች ነገር እንደሚደረግልን ሰይጣን ቃል ይገባል። ታውቃላችሁ ለክርስቶስ ቀርቦ የገባለትን ቃል የምታየው ነው የኔ ነው አለው ክርስቶስን ወደ ተራራው ጥቶ ዘንተክሎ አረበከ ይሄንን የምታየው ሁሉ ሰጣል ነው ብሎ ቃል ገባለት። ሰይጣን ይሄን ያክል ዋሽቶ ቃል ገባ። እግዚአብሔር እናደርገውን አይናገርም፣ ያደረገው የተናገረውን የማያስቀርም። ሰይጣን ግን የማያደርገውን ይናገራል። ደህና ነው ምን አለው እና ይሰጣል። ግን ይዋሻል። ይህን ሁሉ ሰጣለሁ ይላል። አንዳንድ ሰዎች እስኪ ደግሞ ሃይማኖት ቀይሬ ሊሆ የሚሉ በጣም ብዙ ሰዎች አሉ። ሁሉን ያዩታል። ባል ለማግባት ይሞክራሉ፣ ከጎዳና ይቀራል። ሚስት ለማግባት ያስባሉ። የጠየቋት ሴት ከአንድ ዓመት በኋላ ሌላ ሴት ፈልግ ትላቸዋለች። ስራ ይጀምራሉ፣ ይሰናከላል። በኋላ ከሰይጣን አንድ ምክር ይመጣል። እስኪ ደግሞ ሃይማኖትን ቀይረህ ይው የሚል እስኪ ጸሎትን ደግሞ ተውና እይ የሚል እስኪ ደግሞ ለጠንቋይ ለሟተኛ ነገረውና የሚሆነውን ደግሞ ታያለ የሚል መልስ ይመጣላቸው። ይህንም ይዞርም ወደ ሌላ ይሄዳሉ ማለት ግን ወገኖች ዓለም የምንፈልገውን ሁሉ ብታቀርብልን የእግዚአብሔርን ፍቅር ሊያስረሳ የሚችል ነገር እንዴት ሊመጣ ይችላል? እንደዚያ ሕፃን አድርጉት ራሳችሁ። ሕፃን ልጅ በቀለበት ሴት ምንድነው? ድመትን በወተት ሕፃንን በምንድን ነበር? በቀለበት ዶሮን በእንቀት ማባበል ይቻላል፣ ግን ከእናቱ መነጠል ይቻላል። አንዳች የሚያባብለን ነገር እንኳን ቢኖር መውለድ ከማን ፍቅር አይለየን? ከማን ፍቅር አይለየን? ከእግዚአብሔር ፍቅር ሊለየን የሚችል ምንም ነገር መኖር የለበትም። ሹመት ቢሰጧችሁ ሽልማትም ቢያደርጉላችሁ ከእግዚአብሔር ፍቅር የሚበልጥ ነገር ሊኖር ይችላል? ወገኖች ይህ እግዚአብሔርን ፍቅር የሚያስረሳ አንዳች ነገር ሊኖር አይገባም። ሹመት ሰጥቶ ያጠፏቸው በጣም ብዙ ናቸው። ሳይሾሙ እኮ ሰባኪ ነበሩ፣ ሳይሾሙ ዘማሪ ነበሩ፣ ሳይሾሙ መቅደስ ውስጥ አንድ አገልጋይ ነበሩ። አሁን ግን የለውም፣ ሹመት ሰጠው ወሰዷቸው። አሁን ሁላችንም እኮ ውሸታሞች ነን። አንዳች ቢደረግልን ሂደን ሂደን የምናልቅ በጣም ብዙዎች ነን። ሰው ከዶሮ እንዴት ያንሳል? ዶሮ የጎረቤትም ሰው ይምጣ ባለቤቱም ይሁን ጥሬ የበተነላት ሁሉ ተከትላ ተለቅማለች። ጭልፊት በመጣ ጊዜ ግን ወደ ማን ትሮጣለች? ወደ እናቷ ትሮጣለች። የዶሮ ጫጩት ይሄኑ ተባለ። እናቷ እቅፍ ውስጥ ገብታ ትቀመጣለች። እኛ እኮ ወገኖች ረሃብ መጣ አልተመለስንም፣ ጦርነት መጣ አልተመለስንም። አሁን በሁላችንም ላይ የኑሮ ውድነት መጣ። አሁንም የተመለሱ ጥቂቶች ናቸው። አሁን በዚህ ሰዓትም መጠጥ ቤቱን አጣበው የተቀመጡ ክርስቲያኖች በጣም ብዙ ናቸው። ዛሬም እንኳን አልተመለስም። ቤታችንን ድርቅ መጥቶት፣ ቤታችን ፍቅር ጎሎበት ዛሬም አልተመለስም። እንዲህ ሰው ከኖሮ እንዴት ያንሳል? ሞት በየደጁ ነው እያያችሁት። እንደ ግብፃውያን እኮ አንዳንድ ሬሳ የቤታችን ሊደርሰን ምንም አልቀረም። ግብፅ አንዳንድ ሬሳ ደርሷል፣ አልተመለሰች። ምን አይነት መረገም! አንዳንድ ሬሳ በየቤታቸው ነበረ ሲነቁ ትንሽ ቆይተው ግን የሆናቸው ለጊዜው እሻሉ፣ ተረቱ። ሙሴና እስራኤልም ሂዱ እግዚአብሔር ያዘዛችሁን አድርጉ አሉ፣ ፈቀዱ። ቆይተው ግን ወደዚያው ወደነበረው ክፋታቸው ተመለሱ። መቅሰፍት ሲመጣማ እየተመለስን እንመስላለን። መላ በታጎጀበት ሳምንት በእግራችን እንሄዳለን። ቆይተን ግን ወደዚያው ወደ ልማዳችን እንገባለን። ሰው ከዶሮ ጫጩት እንዴት ያንሳል? የመከራ ጊዜ እንዲያልፍ ሌላም መከራ እንዳይመጣ የእግዚአብሔር ፍቅር በልባችን ሊኖር ይገባል። ወገኖች ወርቅና ብር ምንድን ነው? ጠጠር እኮ ነው፣ ድንጋይ ነው። የረሃብ ጊዜ ምግብ ሊሆን አይችልም። የደዌ ጊዜም ፈውስ ሊሆን አይችልም። የጦርነት ወቅትም ጋሻ ሊሆን አይችልም።
እግዚአብሔር ግን ጋሻ ነው በጦርነት ወቅት እግዚአብሔር ግን መግብ ነው በረሃብ ጊዜ እግዚአብሔር ግን መጠጥ ነው በጥማት ጊዜ ምንጮች ቢደፈኑ በተደፈኑ ጊዜ እግዚአብሔር መጠጥ ነው ይህን ፍቅሩ ወገኖች እግዚአብሔር ወደዱኝ ያለ ወዶን ነው መጀመሪያ መውደድን ያስተማረን እሱ ወዶ ነው ያውም ይህንን ያደረገልን ወገኖች እግዚአብሔር የወደደን የምንወደድበት ተግባር ባለን ጊዜ አይደለም የምንወደድበት አንዳች ነገር በሌለ ጊዜ ነው የወደደን ዛሬም የእጁን ቁስል እያየን ነው የምንወደው የጎኑን የተወጋ ጎኑን እያየን ነው የምንወደው አንድ ጀማሪ ክርስቲያን መጀመሪያ እግዚአብሔር ፍቅር ሊኖረው ይገባል ሁለተኛ ትእዛዛትን የሚፈጽም መሆን አለበት ትእዛዛትን የሚያውቅ የእግዚአብሔርን ትእዛዛት የሚያውቅ ስንት ነው ጌታ በወንጌል እንዲያላቸው አይሁድ የማቴዎስ ወንጌል ምዕራፍ 19ን ስትመለከቱት በወንጌል አላነበባችሁ ምን የተጻፈውን አላነበባችሁ ምን ያላቸው ምን ያለው እስኪ ሁላችሁም ተናገሩ ምን ያለው ምን አላችሁ ምን አላላችሁ የተጻፈውን አላነበባችኋል ወገኖች እግዚአብሔርን ጠይቋል እኛንም የተጻፈውን አላነበብክም ይላል እኮ እግዚአብሔር ያኔ ያመነዘርን ጊዜ እግዚአብሔር በልባችን የተጻፈውን አታመንዝር ተብሎ የተጻፈውን አላነበብክም ያኔ በስርቆት ውስጥ በነበርን ጊዜ እግዚአብሔር አትስረቅ ብዬ የተናገርኩትን አላነበብክም ያኔ ስማሽ ክፉ ነገር ስንናገር ከተናገርከው የተነሳ ይፈረድብሃል ከንግግርህም የተነሳ ይፈረድልሃል ትጸድቃለህ ብዬ አስተማርኩትን አላነበብክም ይላል እግዚአብሔር ምን አላልክም አላነበብክም ነው የሚለው እግዚአብሔር አንብበናል ነው ወገኖች ብናነብ ኖሮ እንዲህ የእግዚአብሔር ቃል በውስጣችን ምጥጥ ጭልጥ ብሎ ይጠፋ ነበር እንዲህ ፍቅር ባዶ የሆነብን ነበር ጸጉር እንደሌለው ራስ ሙልጭ ብሎ እኮ ነው የጠፋብን ጸጉር የሌለውን ሰው ዳሰስ ዳሰስ ሊያደርጉት ምን እንዳሰሱ ነበር የራስ ቅሌን ነው አይደል የራስ ቅሌን ዳሰሱ ነበር ጸጉር ያለው ከሆነ ግን ጸጉር የሌለው እንደመላጣ ሰው ፍቅር ሙልጭ ብሎ ጠፋብን ብናነብን ህጉን ታነባላችሁ ወገኖች እናነባለን ህጉን ማነበር ያለመልማል በዳዊት መዝሙር መዝሙር አንድ ላይ እንደተመለከተ ነው ህጉን መመልከት የዘላለም ህይወትን ይሰጣል በዮሐንስ ወንጌል ምዕራፍ 8 ላይ እንደምናነበው ህጉን ለምንመለከተው የዘላለም ህይወት አላቸው ቃሌን የጠበቀ ሞትን አይቀምስም ነው ያለው ጌታ ህጉን ማነበብ ከሰይጣን ወጥመድ መከላከያ ይሆናል በማቴዎስ ምዕራፍ 4 ላይ እንደምናነበው ጌታ ሰይጣን እንደሌለሰው እግዚአብሔር ቃል ነው በመጽሐፍ ቃል ነው እንዲህም ተብሎ ተጽፎባል እያለ ነው ሰይጣንን የተከራከረው ጴንጤውን ለመከራከር ተውትና ወገኖች ሰይጣንን ለመከራከር የሚያስችል እውቀት እንኳን የለንም እኮ ብዙዎቻችን ሰይጣንን ያንን ደንቆሮ ተከራክሮ ለመርታት የሚያስችል እንኳን እውቀት የለንም እንዴት አንድ ክርስቲያን የሚያመልከው አምላክ ትእዛዙ ምን እንደሆነ ለማወቅ ጓጉቶ አያነብም ወገኖች የምናመልከው አምላክ ሀሳቡ ምንድን ነው መመልከት ነው በቅዱሳት መጻሕፍት ምን አይነት ነው እግዚአብሔር የሚያመልከው አምላክ ብላችሁ አስባችሁ ታውቃላችሁ እናንተ የምታመልኩት አምላክ በመጽሐፍ ተገልጧል የማይለወጥ ነው አልለወጥም ብሎ ተናግሯል ፍቅር ነው እኔ እግዚአብሔር ፍቅር ነው ብለው ሐዋርያት ሰብከውልናል የሕይወት ውሃ ነው የሕይወት ውሃ ከሱ እንደሚመነጭ ተጽፏልና ርኅሩኅ ነው ለክፉዎች ሳይቀር ፀሐይን ሲያወጣ ዝናምንም ሲያዘር እናየዋለንና ይህን ሁሉ የእግዚአብሔር የባህሪውን ምስጢር ቅዱሳት መጻሕፍት ይነግሩናል ቅዱሳት መጻሕፍት እኮ ከእግዚአብሔር
ደግነት ቸርነት የተነሳ ለህዝቡ መዳን ይሆን ዘንድ የተላኩ መልእክቶች ናቸው። የምትወዱት መልእክት ልኳል ወገኖች። እግዚአብሔርን ተወዱት የምትወዱት አምላክ መጽሐፍ አጽፏል። ያንን መጽሐፍ መመልከት እግዚአብሔር ለመውደዳችን ማረጋገጫ ብሏል። እሱ የተጻፈውን አላነበባችሁ ምንን ያላችሁ አይሁድ ሲገስጻቸው ሙሴ እንዲህ ብሎ ጽፏል። የሙሴን መጽሐፍ የአገልጋዮን መጽሐፍ ጠቅሶ አስተማረ። የአገልጋዮቹን መጽሐፍ ጠቅሶ የሚያስተምር እነዚህ ወገኖች፣ አንድ ክርስቲያን የእግዚአብሔርን ሕግ የሚያነብ መሆን አለበት። ወጣኒ ክርስቲያን የሚያደርገው ይህን ምላችሁ። ሶስተኛው የሚጾም የሚጸልይ ሆነ እንግዲህ እጥፍ እጥፍ እያደረኩ ነው የምናገረው፣ ጊዜው ስለሄደ የሚጾም የሚጸልይ መሆን አለበት። ትናንትና መምህር ዝሙር ሲያስተምሩ እንደሰማችሁት እንኳን ሰው ማን ይጸልያል ነው ያለው። በደንብ ተናገር፣ ማን ይጸልያል? የማይጸልይ ሰው እንኳን ከሰው ከማን ያነሰ ነው ማለት ነው። እስኪ በደንብ በሉት፣ ከማን ያነሰ ነው? ከሰይጣን። እንዴት ካጋነን ታንሳለ? ሳትጸልይ ውዳ እንዴት ሳናመሰግን ውዳለ? ወገኖች እንድናመሰግንበት አይደል እንደ አንደበት የተሰጠ? በቀን ስንት ሺህ ቃላት እንናገራለን እኮ፣ ስንት ጊዜ እንተነፍሳለን፣ እናወጣለን፣ እናስገባለን አየር። በዛ ሁሉ ማን መመስገን አለበት? ማን መመስገን አለበት? እግዚአብሔር። በዚህ በማህበራዊ ሚዲያ አየሁት አለ ለኦክስጅን ይህን ያህል ክፈሉ አሏቸው። ሴትዮዋ ታሞ በኋላ ሲደሙ ነው ያዩት። ኦክስጅን ተተክሎላቸው የቆዩት ነፍሳቸው ስትመለስላቸው የወጣውን ወጪ ሲመለከቱ ለተቀዳ ደም ይህን ያህል ብር፣ ለኦክስጅን ይህን ያህል ብር፣ ይህን ያህል ተብሎ ተጽፏል። በኋላ ሴትዮዋ መረር ብለው አለቀሱ። ምን ነው ከዳሩ በኋላ ያለቅሳሉ ሲታመሙ ያላለቀሱት እንደማለ። አይ እንዲህም አይደል ነገሩ አሉ። በሰውነት ውስጥ ያለው ደም ብዙ ነው። እናንተ ለጥቂቷ ደም ለጨመራችሁልኝ ይህን ያህል ዋጋ ከተቀበላችሁ እግዚአብሔር ይህን ሁሉ ደም በነፃ ሲሰጠኝ ለዚያ ሁሉ ስንት ዕዳ ይኖርብኝ ይሆን ብዬ ነው። እናንተ በከረጢት ለሰበሰባችሁት አየር ይህን ያህል እስካስከፈላችሁ እግዚአብሔር በነፃ 80 ዓመት ሙሉ ስተነፍሰው ለመኩት አየር ስንት ብር ይቀበል የሚሆን በገንዘብ ቢተመናል? ስንት ብር የሚቀበላችሁ ይመስላችኋል? ለጫማ ስንት ብር አውጥታችኋል? ግን ጫማ ያስፈለገን ምን ስላለን? ምን ስላለን? እግር ስላለን። ለኮፍያ ስንት ብር አውጥታችኋል? ራስ ባይኖር ኮፍያ ይገዛል? እና ኮፍያ ለሸጠላችሁ ሰው ዋጋ ስትከፍሉ፣ ጫማ ለሸጠላችሁ ዋጋ ስትከፍሉ፣ እግር ለሰራላችሁ ሰው ዋጋ ብትከፍሉ ምን ኖር አለበት? አንድ ክርስቲያን ይህን ማሰብ አለበት። እንደ ክርስቲያን ለመኖር ነው የምንላችሁ። አንድ ክርስቲያን በጥቂቱ ጀማሪ ክርስቲያን ሆኖ ለመኖር ይህን ማድረግ አለበት። የማያመሰግን ሰው ይህን ሁሉ የረሳ ነው። የሚገርመው እኮ ምሳውን ላገቡት ሰዎች እየዞረ ሲመሰክር ይውላል። የራበው ቀን የሆነ ቀን እርቦት የሆነ ቀን ቸግሮት ከችግር ያወጣኝ እኮ እሱ ነው እያለ ያበደረውን ሰው እኮ ያው በኋላ መልሶ ወስዶታል እኮ መልሶ ወስዷል። ያንን ብር የማይመለስ ስጦታ የሰጠን እግዚአብሔር አይደለም ወገኖች? የማይመለስ ስጦታ ነው የሰጠን። መልሱት ቢለን ምን እንላለን? ባዶ እንቀራለን። እግዚአብሔር ይህን እንዳደረገልን ማሰብ ይገባል። ሁላችን ዘል የሃይማኖት ሁላችን ዘል የሃይማኖት
አንድነቱን ሶስትነቱን ለማወቅ የበቃን ያድርገን። አንድነቱን ሶስትነቱን አምነን የሰርካን የሰማይታት የቅዱሳን መላእክት ሁሉ ተራዳይነትና ማላጅነት